አንተ ግን እጅህን አንሳ ወደ እግዚአብሔር። ውስጡ መንበሩ ያለበት ከሱሩ ነው ይሄን ጸበል የሚፈልቀው ማለት ነው። በነገራችን ላይ ክርስቶስን መስቀል አልገደለም። ድንቁ መስቀል የዛነ መድኃኒትና ድንቁሉ ሰሃየ አራየ ይህ መስቀል ሰነፎችን ያበረታል። እግዚአብሔር ወልድ የኔና የናንተ ስጦታ ነው፣ ነጻ ስጦታ። አሳዳጊም ስላልነበራቸው ትምህርትም እውቀትም አላገኙም ነበር። ያንን የመከራ ዘመን የተሻገሩት ክርስቲያኖች በእግዚአብሔር ኃይል ነው። ይህ ቤተ ክርስቲያን እንደሚታየው ሁሉም ንጭጭት ብሎ ፍርክስክስ ያለ ከታች እስከታች ድረስ የተበረከሰ ነው። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊ የሆነውን የእማማ ጠቅላላ ማህበር የዳሰሳ መርሃ ግብራችንን እነሆ ጀምረናል። አብራችሁን ቆዩ። የመጀመሪያ የምናደርገው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት አንቀጸ ምሕረት ቅዱስ ሚካኤል ወቅዱስ ገብርኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። አሁንስ ተስፋዬ ማን ነው ይላል ልበ አምላክ ዳዊት። ሹሙኝ ሸልሙኝ የማይል የማይለዋወጠው አንድ የሆነው ዓለምን የፈጠረው የኛ ተስፋ ነው። እኔንና እናንተን ያስገኘው የኛ ተስፋ ነው። ካለመኖር ወደ መኖር ያመጣን የፈጠረን የኛ ተስፋ እግዚአብሔር ነው። ደስ ይበላችሁ። አንተ አቅም የለህም፣ አንተ ችሎታ የለህም። አንተ ግን እጅህን አንሳ ወደ እግዚአብሔር። እጅሽን አንሺ ወደ እግዚአብሔር። ወዳጄንም ጠላቴንም አንተ ታውቃለህ በሉት። እሺ፣ በመቀጠልም የምንመለከተው ቦሌ አራብሳ መካነ ቅዱሳን ዋሻ ቅድስት ስላሴና ቅዱስ ሩፋኤል ቤተ ክርስቲያን የማስተዋወቅ ስራ ተሰርቷል። ይህንንም ቀንጨብ አድርገን የምንመለከት ሲሆን ሙሉ ፕሮግራሙን በእማማ ሚዲያ ተለቋል፣ መመልከት ትችላላችሁ። በአዲስ አበባ ሀገረ ስብከት በቦሌ አራብሳ ጭርቆስ አደባባይ ወረድ ብሎ ዋሻ ስላሴ ይባላል። በ2006 ነው የተመሰረተ። በጣም ተአምረኛ ቦታ ነው። ውስጡ መንበሩ ያለበት ከሱሩ ነው ይሄን ጸበል የሚፈልቀው ማለት ነው። ለአምስቱ ጸበሎቹ ይሞላል ማለት ነው። ይህ ቦታ የተለየ ቦታ ነው። ምናልባት ከምንናገረው ይልቅ በአካል ደርሶ በአካል ተገኝቶ ማየት እውነታውንና ከተናገርነው በላይ የሚገኝ ልዩ የሆነ ነገር አለው። ስለዚህ ለቦታው ማስፋፊያ፣ ለቤተ ክርስቲያኑ መስሪያ፣ በአጠቃላይ በዚህ በነገርኳችሁ የባንክ ሂሳብ ቁጥር ማስገባት ትችላላችሁ። ሌላው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በመጋቢ ሐዲስ መምህር ያሬድ የተሰጠ የስብከተ ወንጌል አገልግሎት ነው። ሰው ከእግዚአብሔር ጋር እግዚአብሔር ከሰው ጋር ተጣልቶ ይኖር ነበር። ሰው ከመላእክት ጋር መላእክት ከሰው ጋር ተጣልተው ይኖሩ ነበር። ሕዝብ ከአሕዛብ ጋር፣ አሕዛብ ከሕዝብ ጋር ተጣልቶ ይኖሩ ነበረ። ነፍስ ከሥጋ ጋር፣ ሥጋ ከነፍስ ጋር ተጣልተው ይኖሩ ነበረ። እነዚህን እያንዳንዱን ስንቆጥራቸው ሰባት ይሆናሉ። እውሩ ዓይኑ ይበራበታል፣ ለምጻሙ ይነጻበታል፣ ሽባው ይተረተርበታል፣ ጎባጣው ይቀናበታል። በአጠቃላይ ህመምተኛው ከህመሙ ይፈወስበት ነበረ። በማን መስቀል? በክርስቶስ መስቀል። በነገራችን ላይ ክርስቶስን መስቀል አልገደለውም። ክርስቶስን ለሞት ያደረሰው የኔና የናንተ ፍቅር እንጂ መስቀል አይደለም የገደለው። ያ ወንበዴ የሚሰቃይበት ወንበዴ የሚቀጣበት መስቀል፣ አዎ ዓለምን የፈጠረ አምሳኤ ዓለማት ዓለማትን ያመጣ መጋቤ ዓለማት 22ቱን ፍጥረታት የሚመግበው ክርስቶስ መስቀል ላይ ሲሰቀል መስቀሉ ምን ሆነ? መድኃኒት ሆነ። ሌላው በአዲስ አበባ ሀገረ ስብከት ስር የሚገኘው ቦሌ ደብረ ኃይል ቅዱስ ገብርኤል እና አቡነ ኪሮስ መስቀለ ኢየሱስ ቤተ ክርስቲያን በነበረው ዓመታዊ ክብረ በዓል የደብሩ ካህናት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ዝንቱ መስቀል ቤዛነ መድኃኒትና
ዝንቱ መስቀል የዛነ መድኃኒት ዝንቱ መስቀል የዛነ መድኃኒትና ዝንቱ መስቀል የዛነ መድኃኒት መስቀል አብረ በከዋክብት አሰርገ ወሰማ እምኩሉ ሰሃየ አራየ እግዚያ እምኩሉ እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ተመልክተን እንመለስ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ይህ መስቀል ሕይወት ነው። ይህ መስቀል ሰነፎችን ያበረታል። ወደዚህ ዓለም ሲያመጣው ሰውን በመስቀል ቅርጽ ቀርጾ አስፈሪ ውብ በእግዚአብሔር መልክ የተፈጠረ አደረገው። ደስ ይበላችሁ። ክብር ለመድኃኒዓለም። ያንን ልብስ ነክቶ የተጠበቀ ከፍርድ ቀን ይድናል። ማንም ተኩላ የመጣ ከቤተ ክርስቲያን አያወጣችሁ፣ አያናውጻችሁ። ጳጳሳትም በመንበራቸው ያኑራቸው፣ መንግስትንም በስልጣኑ ያኑረው፣ ቤተ ክርስቲያንን ግን እንዳትነኩ። አገር ናት የተባለችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ስላቀናች ነው። መስቀሉ ኢትዮጵያ ነው ያለው፣ ታቦቱ ኢትዮጵያ ነው ያለው። ሌላው ቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል አምላክህን እግዚአብሔርን ውደደው፣ እሱ ያንተ ስጦታ ነውና ይልሃል። ለሚጠፉት ሞኝነት ነው፣ ለእኛ ግን ለምናምነው የእግዚአብሔር ኃይል ነው አለ። ክብር ለመድኃኒዓለም። አንደኛ ልጁን እስኪሰድር ዓለሙን እንዲወደደው ኢየሱስ ክርስቶስ የአብ ልጅ እግዚአብሔር ወልድ የኔና የናንተ ስጦታ ነው፣ ነጻ ስጦታ። ክብር ለመድኃኒዓለም። በመቀጠልም የምንመለከተው ማህበሩ ያደረጋቸውን ድጋፎች ይሆናል። በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ልዩ ስሙ ይትኖራ ቅዱስ ሚካኤልና ሞልታምባ ቅዱስ አማኑኤል ቤተክርስቲያን ውስጥ ለሚገኙ 200 ወላጅ አልባ ህፃናት ማህበሩ የደብተር የእስክሪብቶና የእስራስ ድጋፍ አድርጓል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ሰላም መምህር ፍቅረ ማርያም ጌትዬ እባላለሁ። በሰሜን ሸዋ ሀገረ ስብከት ልዩ ስሙ እንሳሮ ወረዳ ለሚ ከተማ አካባቢ የሚገኙ ወላጅ አልባ ህፃናት ትምህርት እውቀትን ይፈልጉ ነበርና፣ ነገር ግን ያው እናትም አባትም አሳዳጊም ስለሌላቸው የሚረዳቸውም ስላልነበረ በእንሳሮ ወረዳ ውስጥ ልዩ ስሙ የትኖራ ቅዱስ ሚካኤልና ሞልታምባ ቅዱስ አማኑኤል ቤተ ክርስቲያን ለመጎብኘትና ለማሰራት አንዳንድ ባለሀብቶችን ይዘው ሲሄዱ ብፁዕ አቡነ ቀውስጦስ የሰሜን ምዕራብ ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እዛ አካባቢ ላይ ወላጅ አልባዎች ነበሩና እነሱን ጠይቀው ቁጥራቸውን መጠናቸውን ጠይቀው በጥናት አድርገው ከ200 በላይ ህጻናት ነበሩ። ስለዚህ እነኚህ ልጆች አሳዳጊም ስላልነበራቸው ትምህርትም እውቀትም አላገኙም ነበር። እውቀት እንዲያገኙ ፍላጎታቸው ስለነበረ ሰዎችን ሲያፈላልጉ ብፁዕነታቸው እኚህ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል የተባሉት አባት የስራቸውም ቤተክርስቲያን የፈረሱ ቤተክርስቲያን ማሰራትና እንደዚሁም ደግሞ እውቀት ፈላጊን ማነጽ ማብቃት ነበርና እሳቸውን ሲያስቡ ወደ እሳቸው ደብዳቤ ጽፈው ላኩ። ሳይውል ሳያድር ዛሬ 2000 ደብተር፣ 200 እስክሪብቶ፣ 36 እርሳስ ያበረከቱልን ከልብ
እናመሰግናለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይህን አይነት መንፈሳዊ ስራ የሚሰሩ አባት ናቸውና የተወደዳችሁና የተከበራችሁ በዓለም ውስጥም በዚህ በኢትዮጵያም ከኢትዮጵያ ውጭም ያላችሁ ትውልደ ኢትዮጵያውያን ከልብ አድርጋችሁ እንድታመሰግኑልን ነው ሊቀ ትጉሃንን የምንጠይቀው። ከልብና መሰግናለን። እግዚአብሔር ይስጥልን። እንዲሁም በሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር በጽፈት ቤቱ የሥራ ማቋቋሚያ ድጋፍ ተደርጓል። እርሱንም ተመልክተን እንመለስ። ምሎት ባላለ ለዝቀጨን ምናያም ጥየቁት የቺፕስ መስፊያ ማሽን ነበር ነው በጥየቁት መስፈት ተገስቶልኝ ነው ድጋፍ ተደርጓል። ወኛ ሰጣለን መጀመሪያ ቀውና ማላ ብለው ወደዚህ ያለው ያው መሰረት ተገልጾልኛል። አሁን ወደ እነሱ ነው። በጣም ትልቅ ነገር ነው እያደረገ ያለው። ትልቅ ድጋፍ ነው ማለት ሰው ከእምነቱ ባሻገር ሊኖረው የሚገባ መሰረታዊ ነገሮች አሉ እና ያንን በመደገፍ ድጋፍ እያደረገ ስለሆነ በጣም እናመሰግናለን። ስለናች ከልብ ነው። ሌላው በዚሁ በእማማ ሚዲያ ተዘጋጅቶ በኢኦቲሲ የሚተላለፈው መርሃ ግብራችን ሲሆን መስከረም 15 በአዲስ አበባ ሀገረ ስብከት የቦሌ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን የስብከተ ወንጌል አገልግሎት ተሰጥቷል። በእሳትና በውሃ መካከል ማሻገር የሚችል ብቸኛው ስልጣን የእግዚአብሔር ስልጣን ነው። የእግዚአብሔርን ቸርነት እየጠበቁ የእግዚአብሔርን ማዳን እየተማጸኑ የእግዚአብሔርን አጋዥነት እየለመኑ ያንን የመከራ ዘመን የተሻገሩት ክርስቲያኖች በእግዚአብሔር ኃይል ነው። እያንዳንዳችን ኦርቶዶክሳውያን በሕይወታችን ውስጥ ያለፈውን የመከራ ዘመን እናንተ ታውቃላችሁ። በኑሯችን ውስጥ ያለፈውን የስቃይ ወራትና ዓመታት እናንተ ታውቃላችሁ። እንዲሁም የተላለፈውን የቅኝት መርሃ ግብር በጥቂቱ ተመልክተን እንመለስ። ይህ ቤተ ክርስቲያን እንደሚታየው ሁሉም ንጭጭት ብሎ ፍርክስክስ ያለ ከታች እስከ ታች ድረስ የተበረከሰ ነው። ህዝቡ አነስተኛ ነው፣ ለመስራት አቅመ ደካማ ነው። የመሰለው ክፍል እንዲረዳን ስል በማክበር አመለክታለሁ። የተወደዳችሁ የእማማ ሚዲያ የዳሰሳ መርሃ ግብር ተመልካቾቻችን፣ በሳምንት ውስጥ የተከናወኑትን መርሃ ግብራት በጥቂቱ ያስቃኘናችሁን ይመስል ነበር። በቀጣይ በሌላ መርሃ ግብራት እስከምንገናኝ ቻናሉን ሰብስክራይብ ማድረጋችሁን አትርሱ እያልን መልካም ጊዜን ተመኘን።